Talking to me like you want my man. What the fuck? I want that back calling me splurge. Let me jump right off the curb. አሁን አንድ ሰው መጥቶ ጸጉራችሁን ቢይዛችሁ እንዴት ነው ማስተካከል ያለባችሁ? ውይ እሱ ብታስጀምረኝ ለምን እንደሚጠቅመኝ። ጸጉሩን ከያዘ ክሊፑን ከዚህ ተፈቷል። አሁን ይሄን ያለለጸጉር ሶሪ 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 ሌሊ ወጣ ተቀበጥ ነው አጥራ ይገራ ላይ ብለ ወጣ ላይክ አርጉኝ ፈልገው ነው Lambda whiskey cake chawaza osco musco tarikalata sister my cell is gone for your leg your rock you would the daddy help us cuz that did wrong nigga my nigga my nigga my nigga my nigga my nigga but put the nevil uff ne khantega talarch betam ne selech tsan yonk ko no muna no andi ani tsalil ga yawalki yemesalay no tithai ime qomena tilik sot meslalle betamet ሁለት አመት ጠበቅ። ጂ ጂ ጂ ጂ ጂ በቃሽ። በጣም ሰሞሽ በተከበርኩበት ሰፈር እኔን እንደዚህ የመናገር መብት የለሽ። ክብረቢስ ህፃን አንቺ ያለሽ እንዴ? እንደውም ሰሚኛለሽ። ሁለተኛ ቤቴ ድርሽ እንዳት ምን ትመስላለች? ፈሪ ቤቴ በጠሯት ክብረቢስ። እንደውም አይገርምሽም? አንድ የቃቃ ሚስት ቢሄድ ሌላ ይበጣል። እሺ ለተኛ ልጅ ወጥ እሺ። በጣም የሚያሳስብ ነገር ምንድነው? አረ ምንም አያሳስብ ምንም አያሳስብ። አሁን ምናልባት አፈር ውስጥ ገብቼ ከላይ አፈር ሲጭኑብኝ እሱ ብቻ ያሳስበኛል። ምናል እንደው እንዳላቀው እዛ ጋር ሆኜ ያወቅኩት ከጫን ማንንም አቋያቅ and አንተ ገብተህ ታቃለህ? ማንንም አውቀዋለሁ። አረ እርግጠኛ ነህ? አዎ ማንንም አያ ማንንም አውቀዋለሁ። ታቃሱ ነው። አይ እሱ ነው ለም ቢሆን መሞት አይደለም እኮ። አዎ እሱ እንዳይ አፈር አይሁን አፈር አይሁን አሽዋ በገለባ ይሁና አረ እንዶ በቃ ምንም እሱ ነው። እሱ ነገር ያሳስበኝ በቃ ከዛው ሌላ ነገር ምንም አያሳስበኝ። ጃሉት 25 ሰከንድ አለ። አረ ባክ ታሽ ወግጂ ምናምን አለኝ። ከዛ እኔም ከመጣላ ብዬ ዝም አልኩት። ከዛ ስጡቴ ውስጥ ያኖርኩትን 10 ብር ሲዞብኝ ሄዶ ከዛ ስደውልለት ያነሳም ከዛን ተጋደጎልኩኝ። ሄም ባላገርስ ያመረበት መስሎስ ነው ነገሩሽ። አሁን ይመልስልኝ ምስርም ገዛበት ነው። ምን አንተ ሰጠኝ ነው? አፈልግም አቶኒ ብሪንም ፈልገው አሽስተኝ ከነሱንም ወሰደብኝ 10 ብር ፈልጓለሁ። ምስሩን ባንተ ገዛ 10 ብር በደረሱ ደሞ ወይ ቫዝሊን ወይ የሆነ ነገር ገዛበታለሁ። ይሄን ባላገር ንገረው እሺ። ጭቃስ ተማረ በመስሎት ነው። እሺ በቃ እሺ። ከነ ምንኛና አየውና ታዘብኩ። አንዳንድ ሰዎች ይመገባሉ ስላችሁ ይበሉታል ነው ማለት። በቃ ምግብ በዚህ ልክ እንደሚበላ አላቅም። ያስገቡታል ተደነግጣለ። ግን ለውጥላችሁም everyday all day በቃ ብትበሉ የማትወፍሩ የማትንቀሳቀሱ ወይ ፍንክች የማትሉ ሰዎች እስቲ ታግ በማድረግ ኤክስፖዝ እናደርጋችኋለን። what is the problem habibi what is happening? ይመገቡታል ማለት በቃ ጧት ጥሬ ስጋ ነው፣ ከሰዓት ክትፎ ነው፣ ፒዛ ነው፣ አይብ ነው፣ እርጎ ነው፣ በላይ ትኩስ 6 ሳምቡሳ አቮካዶ ሙዝ ባናናቱ ፓፓዬ ዲዘርት ትላልች ታስገባዋለሽ ነው በቃ ትትቀለባዋለሽ። ግን ቀጥ አለ ደሞ አንን እንጀራስ በቃ ይመገባዋል ነው በቃ እንጀራ በቃ እንደ ቦትል ያወርዳል በቃ ወጥ ከነ ድስቱ ነው በቃ በአንድ ድስት 7 አይነት ወጥ ይመገባል በቃ ይበላል ያስገባዋል ው
ትረጋግጣለህ። በቃ ስታየው እንደዚህ ነው። በቃ ምንም ለውጥ የለውም። ምንም ምን ውስጥ ምንድን ነው ግብረ ኃይል አለ የሚያፈርስ ምንድን ነው? ዋት ኢዝ ዘ ፕሮብለም? ወዴት ነው የሚሄደው የምትበሉት ምግብ? ወዴት ነው የሚሄደው? እንደዚህ እንደ ምንድን ነው እንደዚህ በሚያስገርም ሁኔታ እየበላችሁ እየተቀለባችሁ ለውጥ የላችሁ? እስቲ ነው እስቲ ጀባበሉን እና ዋት ኢዝ ዘ ፕሮብለም? ምንድን ነው ችግራችሁ? ማነው ማነው የእኔ ቤት ሌባ እየገባ ነው? ፖሊስ ጋር ደውል። አንሹ እንዴ ስልኩ እየጠራ አይደለ? ትንሽ ቀብረር ልበል ብዬ ነው። ታቀኛለህ እንዴ? ትንሽ ኩራት አለችብኝ። ያምሻል እንዴ? ታዲያ የስራ ስልክ እኮ የግል ስልክ ሻረብሽው እንዴ? ባያሹ እንግዲህ ጤኔስጥልኝ። ጣቢያ ባኮ መልሎት ቤቴ ሌባ ለመግባት እየሞከረ ነው። ባካችሁ ድረሱ ሊቶ ነገር እና አሁን ብቻሽን ነሽ? አዎ ብቻዬን ነኝ። ብቻዬን ነው የምኖረው። አይዞሽ፣ አምስት ደቂቃ እንደርሳለን። አምስት ደቂቃ ብቻ። አድራሻ ቦሌ ከአባይ ፏፏቴ ጀርባ ወቅሸዋ ሲመኝ በቆሎ ነው የምሸጥበት። እንዴ ቤቲ ቤቲ ነሻ? ሜሪ ኦ ማይ ጋድ ሜሪ ነሻ? ይህን ድምፅ አውቀዋለሁ። ቤቲ ነሽ? አውቅሻለሁ እኮ። ስሚኝ አንቺ ማሰሽ ለብሮ ማትመልስሽልኝ አንቺ አይደብርሽም እንዴ? አምኜ የሰጠሁሽን እቃ ለሶስት ወር ሙሉ ስልክሽን ዘግተሽ ትሻመጥሽ? ቤቲ መተሽ የለቀምሽውን ውስጥ ልብስና ሽቶች ስመልስልኝ ነው መልስልሽ? ቀጥ ስሚኝ ለተበጣጠሰ ጨርቅና ለፈሊት አታካብሽ። የኔ እቃ ከዱባይ ያመጣሁት ብራንድ እቃ ነው። እፈልግ ቦንዳና ብራንድ መለየት ማናቅ መስሎሽ ነው እንዴ? በይፋራሽን ፈልግ ይዘው ይኸውልሽ፣ እኛ አናድንሽም። ከፈለገ ሌባው ይውጋሽ መጥቶ። እኛ መጀመሪያ አንቺን እርዳታ የፈለገ ሰው የለምሽ። ኤክስኪውዝ ሚ ግማታም በይ እንግዲህ። ያቺ ስራትሽ ነ ስራ ቦታ ነ ያለሽ ትሰዳደበልሽ እና በስራ ስልክ ደውላ ግማታም ትለኛለች እንዴ? ቺ አይነቆለት ሰሚኛች ቦታሽን ወቂሽ። እንከባበር፣ ዝም ብለሽ እንከባበር። ተከበሪ፣ እንኩ ተከበሪ። ፈላብሽ ተንተከተከ በስተመጨረሻ ተንተከተከ ፈለብሻ። በመጨረሻ ስለፊት ጣለ እንግዲህ ዝም ብለሽ። እሺ እኔ ምንም አልችልም፣ ልረዳሽም አልችልም። ችሎታውም የለኝም አንቺን የመርዳት። በጣም ይቅርታል። ዝም ብለሽ ፊትሽ ላይ ኤሊየን እኮ ነው የምትመስይው። ሴቶቼ እኮ በቀላሉ የሚፈታ ነገር ነው። አያጣላም፣ በቀላሉ የሚፈታ ነገር እኮ ነው። ዝም በላት። አያገባምሽ። ዝም በል። ዝም ብትልሽ አያገባም። ቢውሽ አያገባም። ቢው አያገባም። አሁን አውድ ላይ ነው ያለው። እየሰማሽ ነው? ስምኛች እንዴት ነው ግን? እሽ ቢሪ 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 ጥርግበል። እኔ ሶስና አይደለም ለሙቆ ለገንፎ ተራራ አልደነግጥም። እሺ ከሄድኩ አልመለስም። ስለዚህ በደንብ አስበሽ ብትወስኝ ይሻልሻል። ለውሳኔ ነው ሶስና። ራስ ወደ ጥርግበል ጥርግበል ምንድነው እሱ ነገሩ? ይፈላም መታው እንዴ? ይሻለኛል፣ ምን ይሻለኛል? ሙ እኔ እኮ እናድህኝ እኮ ነው። እኔ ይሄ ምን ላድርገው? እንደ ቀልድ ነካረፈው ምንም አሉ ጉርቻለሁ። ለነገሩ ይበልህ ይበልህ ካባ ይበልህ። ዘመኑ ሙሉ ስተቃጥለኝ አይደል ይኖርክ? ይበልህ ሲያንስ ነው እንጂ። ሰላም ሰላም። ላስጀምረው? ምኑ ምግቡን? ምን ይምጣልሽ? እዚህ ቤት አክቹሊ ስፔሻል ሻወርማቸው አሪፍ ነው። እሱ ይሁና ይሻላል አይደለ? በቃ ለእኔም እሱን አምጣልኝ። ይቅርታ፣ ሽንት ቤት የቱ ጋ ነው? ወደ ቀኝ ትታጠፍና ሄደህ ወደ ግራ፣ ከዛ ወደ ውስጥ ፊት ለፊት አለ። ከዛ አይ ይቅርብኝ። ምን ነው? አይ ውስጥ ለውስጥ አልሄድም፣ አልገባም። ይቅርታ ግን ካልደበረህ ጓደኛ እዚህ አካባቢ ነበረች። ትንጣ የለት ሄድ ነው ፒክ እናርጋት ብዬ እኮ ነው። አረ ራሷ ትመጣለች። ቆይ ልደውላት። የምላዳ የታል? የምላዳ? አረ አልደውል አልኩት። አዩ ኦኬ አም ፋይን ቴንክ ዩ ሆልዳሪ። ምን ደህና ነኝ ደህና ነኝ። ባይ ዘ ወይ ዝም ብዬ ሳየህ የሆነ እንትን ትመስለኛለህ፣ የሆነ ክሪኤቲቭ። አንቺ ደግሞ ቶካቲቭ። ኦ ተጫዋችም ነህ። ለመሆኑ ስልክ ማን ብለህ ነው ሴቭ ያደረገው? ዌል ብሌን 2346 7D። ኦ ማይ ጋድ በታርጌ ነው ሴቭ ያደረገኝ። ደግሞ ኮድ ሶስት ነች። እኔ እኮ ለኮድ ሶስቶች የተለየ ፍቅር ነው ያለኝ። ኦ ማይ ጋድ በቃ ነዳጅ ዛሬ በእኔ ነው። የምር እኔ አላምንም። ኧረ ተው አታልቅስ፣ ችግር የለም እንዴ። በቃ የምር አታልቅስ። በቃ እንደው ምግባችን መጣ። ያው እሺ፣ የታል ተሻገር ብለው
አንተ ውሻ ልጅ በእናት ለምንድን ነው ይሉ ሰዓት የምታስቆመኝ? ለምን አንሄድም? በእናት እንዴ አንተ ጋር እኮ ነው። ኦ ስልኬ አባቴ ጋር ነው። ምን ሀጂ፣ ሰላም አለይኩም። ሰላም ይጥፋ። እና እንዴት ነው አጎቴ? አዲስ አበባ እንዴት አያት? መቼም ጥሩ ናት። ብዙ ዛፍ አላችሁ። አዎ እንግዲህ ከጎንደር ባትበልጥም። ማን እንደ ጎንደር አጠ ማን እንደ ጎንደር። እውነት ነው እውነት ነው። ምን ሆነ? ምንድን ነው አጎቴ? አስተናጋጅ ልጠራ ነዋ። እኔ አልጠራልህም ነበር። እኔ ጠራታለሁ። ተው ደግ ጥራ። አስተናጋጅ ታዘዙናል ብላ የበላ ኧረ ወይኔ! ሻም ደግሞ ለምን ነው ቦምቦ ወጥ ጭማሪ ልል ነዋ። እኔ እነግራታለሁ። ወጥ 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 ጭማሪ ወጥ ቶሎ በይ። ቆንጆ ምግብ ነበር አይደል አጎቴ? ቆንጆ ምግብ ጅን ተጠብ የመጣው እዚሁ ጠብቀኝ አደራ። ምንም ነገር እንዳታደርግ እሺ? እሺ እናት። ኧረ አጎቴ ምን እያደረክ ነው? አስተናጋጅ እየጠራው ነዋ። ሂሳብ ይውሰዱ። ስማ ጃጃ፣ የቡዜማን ኮንሰርት አገቢ መግቢያ 300 ብር እየተባለ ነው። መውጫውስ? መውጫው 2000 ብር እንዳለ ቆናቴ ቱት ያስተላጥ ይፍታፍታ። እኔ ነኝ ገዝቼ የመጣው። በቃ አርፈህ ቁጭ በል ብያለሁ። አንተ ልጅ አብረን እንሂድ እንጂ አባዬ። እንደ እኔ የምፈልገው እንዴት አውቃለሁ? ቆይ እንደ አውቃለሁ አልኩ አውቃለሁ። ሌላ ነገር እንትን አበለኝ። በቃ 30 በቃ ምንም አልፈልግም። ቁጭ በል ትግዛልኝ። እንደውም አልፈልግም። እንደ መጣ እንደ ግባ ግባ። አንተ ሳሚ ና ና ና። ይኸው አባቴ ገዝቶልህ መጥቷል። ና ና ና። ለዚህ ልጅ ስላዘርኩበት ቦታ የለም። እኔ አከሰረኝ። ይሄ ልጅ ና አሁን ሆኖ የለብስ ለብሰና እዚህ ጋር ውጣ። እንካ እዚሁ ልበስና ና። እሺ እሺ አባዬ፣ እሺ እሺ። እዴ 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 አባዬ፣ አንደኛ ሁዲው፣ አንደኛ አንደኛ። እዴ ኮፍያም አባዬ፣ አንደኛ ነ። እዴ እዴ ቦት ጫማ። ኦ ማይ ጋድ አባዬ፣ ለኔ አንድ። ግን ምንድነው ጃኖ ጃ? ምንድነው ጃኖ ጃም ሲል እንዳለ ምንድነው አባዬ? ምን መሰላችሁ፣ ኦገስት 5 ወይም ሐምሌ 29 ጃኖ ቢራ አዘጋጀው አዲሱ ኢቨንት ነው። ኢቨንቱን ደግሞ ሞቅ የሚያደርጉልን ዲጄ ሙለር ረዱ ኪራና ኮልሚ ማለት ዳጊ ናቸው። 8 ሰዓት ላይ ዘቤኑ እንገናኝ። የኑሮ ውድነት ግን ያላመጣብን ነገር አለ? ድሮ አስቡት፣ ጡት እኮ ተሸፍኖ ሙሉ ይሸፈን ነበረ። በቃ ምክንያቱም ኑሮ ርካሽ ነው። ምንም ልብስም አይቸግረንም፣ የተቀዳደደ አንለብስ። አሁን ኑሮ ተወዶ ሴቱን ይዩት፣ በቃ ጡት እኮ ጫፉ ብቻ ሆናለች። አሁን እሷን ብቻ ነው ሸፈን አድርገው የሚወጡት፣ ሌላ የለም። በቃ ተወዷላ ኑሮ ምን ያርጉ። ግን እናንተ ምንድነው ተገላለጡ? ወንዱን የማይሆን አስተሳሰብ ውስጥ የማይሆን አላማ ውስጥ ሊያስገቡ ነው ብላችሁ ነው የምታስቡት? አይደለም፣ ሙሉ ልብስ መግዛት ስላልቻሉ ነው። በቃ ገለጥ ገለጥ እና እንረዳቸው። የምር እየሄዳችሁ ተረዷቸው። ይሄ ፋሽን አይደለም፣ ኑሮ ውድነት ያመጣው ነገር። ኑሮ ሲረክስ እንደ እናቶቻችን ይሸፈናሉ፣ ሙሉ ልብስ መልበስ ይችላሉ። አሁን አልቻሉም እንዴ? የተረፈ ከሰው የተረፈ እኮ ቅድ ቅድ ነገር ነው እኮ። በቁልፍ እንደዚህ እያስያዙ የሚሄዱት ምን ያርጉ? እነዚህ ሴቶች ምን ያርጉ? ውጣ ውጣ! ወይኔ ብሬ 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 ወይኔ ወይኔ! I'm sorry.
በማ የሚጀምር አዲስ አበባ ውስጥ ያለ ሰፈር ስም ንገረኝ። የጨርቆስ። በማ የሚጀምር ጨርቆስ? አዎ። እሺ አንተስ? መገናኛ። እሺ አንተስ? ጦራሌዎች። በማ የሚጀምር ጦራሌዎች? አዎ። ኧረ ግዴላችሁ መነገርኝ ጨርቄ ላስጥሉኝ ነው። ኧረ ግዴለም እስቲ ወን በልባክሽ አገጂ ወን ያ እንዲያው አላቸው። እግዚአብሔር ይመስገን። በየአይነቱ አለ? አዎ አለ። ስንት አይነት ነው? አምስት አይነት። ምን ምን አይነት? ጎመን፣ ድንች፣ ክክ፣ ምስር፣ ሽሮ። ኦሮ ወዩ ሽሮን ተው ከቤት ስለምጅ ይላል። ዋጋው ስንት ነው? 40 ብር። እቺን ሰው ሲበዛላችሁ ዘረፋ ነው የምትዙት። ጎ ባለፈው 35 ዳር ይበለው ጨመረ። አሁን ጨመረ። እስቲ ሁናዳት ሞቅ ሞቅ አርጋ አንጣ ይላል። ሰው ደብድቤ ሂጅ ወንድሞችን ታሰረው ሲፈቱ ነበር። ስድስት ሰው አንዴ ደብድቤ ስድስቶቹ ባሙያ ያለኛ ይህ የምታዩት በርገር ዳቦ ከሸገር ዳቦ፣ ሰላጣው ከግሪን ሌጋሲ፣ እንቁላሉ ከሌማት ትሩፋት የተውጣጣ እጅግ ዘመናዊ በርገር ነው። ባይ ዘ ዌይ በርገር ውስጥ እንቁላል ከሚከቱ ጥቂት ሀገራት ኢትዮጵያ አንደኛዋ ነች። ኢትዮጵያ አንደኛዋ ነች። ኢንተርናሽናል ሎዎችን ቫዮሌት አድርገንም ቢሆን በርገር ውስጥ እንቁላል እንከታለን። የሌማት ትሩፋት ነዋ። የሌማት የተከበረው ደንበኛችን ሊያቀና ሊረዳ የሚገባው በአፍሪካ ማክዶናልድስን የሚወዳደር በርገር መስርተናል። ማክዶናልድስ ኤምፕሎዮችን ሀይ አላርት አድርጓል። ትሬት ኢትዮጵያ ውስጥ አለ ብሎ ይሄ ተጠናቅሮ ይቀጥላል። ነገ ቺክን እንጀምራለን። ኬኤፍሲ የትም አይገባም። በርገር ኪንግ ይመታል። በርገራችን ያድጋል። ይኸውላችሁ ትሰሙኛላችሁ። ካሁን በኋላ በቃኝ፣ እዚህ ቤት በቃኝ። ቆይ እሺ፣ ምን ሆነ ነው እንዴ? ፍቅረኛዬን ላስተዋውቃችሁ ስለመጣሁ ነው እንዴ? ቤተሰቦቼ ናችሁ ብዬ አክብሬ ይዣት ስለመጣሁ ነው እንደዚህ አመናቅራችሁ የምታባሯት? ይኸውላችሁ እኔ እኮ 18 ዓመት ሞልቶኛል። የፈለግኩትን ማድረግ እችላለሁ። ከዚህ በኋላ በቃኝ፣ ከዚህ ቤት ወጣታለሁ እንጂ በቃኝ። ሚስትና ልጆች ጋር እኮ ነው ይዤ መጣሁ። እና እናንተ ቤተሰቦች አላችሁ? እሺ፣ አሁን ደግሞ አንድ ተመራቂ ተማሪ ስራ አግኝቶ በሰላም ሲኖር እናያለን። ሰማላችሁ? እዚህ የመጣችሁት በግድያ ወንጀል ተጠርጥራችሁ ነው። ኧረ እኛ ማንንም አልገደልም። እሺ፣ እንደዛ ከሆነ ይመልሱልኝ። ስትለያዩ ንብረታችሁን ተካፈላችሁ፣ ገንዘባችሁን ተካፈላችሁ፣ ሌላስ ምን ተካፈላችሁ? ልጃችንን ምሳሌ ናምሳላም ያ በለው ቱቱቱ እውነት የማይመስለው ሰው እኮ አይጠፋም። እስኪ ይህም ቪዲዮ ይዩት። ይሄ ዮዮ ጁስ አለ አትጠጣሻለሽ። ይቅርታ በጣም
ነገር ሞክረት እሺ ቴንክ ዩ ማን A few moments later. ወይኔ አንተ በእናትህ ስልክ ወደቀብኝ እኮ እና አታነሳውም እንዴ? የት እንደወደቀለውኩም የስልክ ላይ ተጠቀመው እና አልፈልገው እስቲ። በዚህ ተራራታይ ደሞ የምን ላይ ነው ፈልኩ? ራስህ ዞር ዞር ብለህ ፈልገው እንዴ? እኔ ድሮ ማን ተመጨጭቂ በራስህ ስልክ ላይ ተጠቀማለሁ። ወይኔ ስልክ ይገባ። ወይኔ አንተ ጡዘትማ እየባሰ ነው። እና ስልክ እዚህ ጋር ነው እንደወደቀው እዛ ጋር ፈልገው? ወይ ሶሪ ማይ ባድ። ምንድን ያጠፋሽው ጥፋት? ጥፋት ምንድን ነው ጥፋቱ? ምንድን ነው የተቀባሽው? ጥፋት ነው። ምንድን ነው የተቀባሽው? ሎሽን። ሎሽን አይደለም ሰንስክሪን ነው የተቀባሽው። በአንድ ቀን ሁለት ጊዜ አዲስ የተገዛ ሰንስክሪን ለቅልቀሽ አበላሸሽ አይደል? ኦ አላበላሸሽም? አዎ። ማን ያበላሸው? ምን እና ታዲያ አላበላሸውም ለምን ደም ትይ? አዎ የወጥ እጥች ድርጥ ፎት እጅ ቁርጥ አድርገው። አይ ይሄን ቁርጥ አድርጌ ልውሰደው። አይ እና ታዲያ ታጠፊያለሽ? ደግመሽ? አዎ ደግመሽ ታጠፊያለሽ? አጠፋም። ኧረ ተይ አሁን ተይ ተይ ተይ። ባንቺ ምክንያት እኔ አብጄ መሄዴ ነው። ትቼሽ እኔም እንደ ዳዲ ወደ ኢትዮጵያ እሄዳለሁ። ብቻሽን አንቺ እዚህ ቀሪ እሺ? አንቺ ብቻሽን ቀሪ። እኔ ወደ እሱ ነው ይዤው ነው የምሄደው። እኔስ? ኧረ እባክሽ በየቀኑ ጥፋት እያጠፋሽ አንቺን ይዤ ልሄድ ነው? አሁን ልብስሽ አልቀረ አንቺ አልቀረሽ ተለቅለቀሽ ምንሽን ይዤሽ እሄዳለሁ?